السلام عليكم ورحمة الله وبركاته. ዛሬ ማሳያችሁ እንዴት አድርገን የዋይፋያችንን ስምና ፓስወርድ እንደምንቀይር ነው። እሺ አሁን ተከታተሉኝ። እንገባለን ዋየርለስ ኤንድ ኔትወርክ ዋይፋይ አንድሮይድ የሚል መጥቶልኛል። ክሊክ አድርጓለሁ። ፎርጌት ሉና ወይ ፓስወርዱን ሳስገባ ኮኔክት አድርጎልኛል። ሻም ማሳያችሁ እንዴት ዋይፋይ ፓስወርድ እንደመቀየር ነው ማሳያችሁ። እሺ እኔ ክሮም ቤት አጠቀማለሁ። እሺ ከፍታለሁ ክሮም ቤት። እዚህ ጋር አይፒ አድሬስ እንጽፋለሁ 292.168.1.1 ሰርቻለሁ። እዚህ ጋር ፓስወርድ ታስገባላችሁ። እናንተ አድሚን ብላችሁ ማስገባት ትችላላችሁ። እኔ ፓስወርዱን ስለቀየርኩት ነው። ሎጊን እሺ ከዛ ሴትአፕ ውስጥ እንገባለሁ። ዋላን ሚሊዮን ነካለሁ። እዚህ ጋር ሴኩሪቲ ሚሊዮን ከዛ ይሄው ቅድም ያያችሁት 1 2 3 4 5 6 7 8 ነው። የቀየረው ነው 93 እሺ አፕላይ ቼንጅ ይለዋል። ይቆጠረ ነው። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ይሄው አሁን ጨርሷል፣ ቀይሮታል ማለት ነው። እሺ አሁን ገብቼ ያለው ዋይፋይ ፎርጌት 93.2.8 ይሄው ቅድም ያስገባት ይሄው ኮኔክት አረገልኝ ማለት ነው። አሁን ደግሞ የማሳያችሁ እንዴት ስሙን እንቀይራለን ነው። እሺ አሁን ደግሞ ክሮም ቤት ውስጥ ገባለሁ። አሁንም አዲሱን አስገባለሁ 192.168.1.1 እለዋለሁ። እሺ ከዛ ነው ቀደም እንዳልኳችሁ እናንተ አድሚን ብላችሁ መግባት ትችላላችሁ። እኔ ፓስወርዱን ስለቀየርኩት ነው። እሺ አሁን ሎጊን ካልነው በኋላ ሴትአፕ ውስጥ እንገባለን። ሴትአፕ ውስጥ ከገባን በኋላ ዋላ የምትላለች እሷን እንነካታለን። እዛ ባዚክ የሚለው ውስጥ እንገባለን። እዚህ ጋር አንድሮይድ ኤስኤስአይዲ ላይ አንድሮይድ የምትለዋለች እሷን እንነካትና BEBA አፕሊኬሽን ትላታላችሁ። ይሄው እንደ ቅድም የቆጠረ ነው። አሁንም ታዩታላችሁ። ይሄ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተባበሩን። እርዳታውን ዩቲዩብ ጡረተኛ ነኝ። እሺ አሁን እናየዋለን። ስሙ ዋይፋይ ቤባ ቴክ ብሎ መጥቶልኛል ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉ። ይሄ ቪዲዮ እንድትመቻችሁ ተስፋ አደርጋለሁ። ጥያቄያችሁ ኮሜንት ላይ ጻፉልኝ። ይመቻችሁ።